مكراوان هي بلوت بيتوان بتن جنزبوان بتن نبرتوان بتن من أسراتشو دقيق بالوان مفلقوان لنا اندي فاتو للي جو عمر زازقا جو لقلو من وراء اللاتم متبالو اللاتم مادم جنزبوان وسن من أماراج علي تال سال لقات اللو باليون أنس سادم سجز دامت كوني دكم لو سجز دامت من كيرو سكي سيارات اسفق وطاراسان اندي زادفا كذا اسمك أرشالة من اللي تارقا منونك تادعو يلككو يمسلكو تدبك يا جوانا بر تياسكوين أبريكو نيركوت لا سابداتو كونو بر لتا سابدات ديو تيلي بجيني جاكيش متاش بنينجيو تنش نبري كاري من من ستارق نبري ينوركو بسرابة نرابة تدارة بهولنا منوار ساسك عيات سايمر ومشتن ياركي قد اللي كتات كذا ما تشارشا لي من التارقات نبر أصاب جيلي قلاتنو بك أتزقاجتين نبر منا منونكو تيلي بجيني جيتكتات تليش بك ألاس كمت عليشي ጋዘንዶ ቤታችሁን የሚዋጋዘንዶ ጤናችሁን የሚዋጋዘንዶ በረከታችሁን የሚዋጋዘንዶ በጌታ በኢየሱስ ክርስቶስ ስም ይመጣል ሰይጣን የዘጋው ደጅ ይከፈታል አሜን ሰይጣን ያበላሸው ነገር ይስተካከላል አሜን የተቆረጠ ነገራችሁ ሲቀጥል ይታየኛል አሜን የቆመ ነገራችሁ ሲንቀሳቀስ ይታየኛል አሜን የደከመ ነገራችሁ ሲበረታ ይታየኛል በሰላም እንዳተኛ የሚከለክል ዘንዶ እንዳትባረክ ውስጣዊ ሰላም እንዳይኖር ጊዜ ጠብቆ የመጣ የሚያውቅ የዘንዶ መንፈስ የተወጋ ይሁን አሜን ራካታላባሳ የዘንዶ መንፈስ የተወጋ ይሁን አሜን ስራ የተበላሸባቸውን ሰዎች አያል ኤና ያጡ ሰዎችን አያል የደከሙ ሰዎችን አያል ተስፋ የቆረጡ ሰዎችን አያል በድግምት የታሰሩ ሰዎችን አያል ሬቨሴ ኬቲያናማን ሻዳባሲ ካቲያና ረባ ውጣ የጮክ በጌታ በኢየሱስ ክርስቶስ ማዛን አንተ ዘንዶ ውጣሳል አውጥ ራባስ ከሌዴ ዘንዶ ያካታ ባራባሳ ዘንዶ ሲወጋ ይታየኛል አውሬ ሲመታ ይታየኛል ነፍስ ገዳይ አውሬ ሲወጋ ይታየኛል ራካታ ዲያ አውጥ ጄጋዲያኖሳ Mantaraba sekete Ula bashadiano Rake seketiana Wada katarabasi Come out I command you in the name of Jesus Come out I command you in the name of Jesus Eyasa Atasekayachu Yeuzendosi waga Out. Jesus. Badam yeta darraga yezendo kudan. Sisa baritayinyal. Ajanya. Araba soto. Krele seke chanyama. Wila basi parabatuna. Jeniako parasita. Nyama koza katrele venyo. E kataka brosa macheke setrei rukantenia masula presheke tialo rababa sekenda out gana immatal e manta rabase krabos makerawan ቤቷን በተን ገንዘቧን በተን ንብረቷን በተን እሷን አብርሬ ወደ ክፍለ ሀገር ምን አሰራችሁ ንግድ ባሏን እንፈልገዋለና እንዲፋቱ አሰራና ሲኬታማ ትዳር የማይወድ ዘንዶ በትዳር በቢዝነስ በነገር ሁሉ ሲኬታማ ስትሆን
የሚቆጥ አዘንዶ አናቱ ይወጋ ስካንደ ሰው እንደዚህ ብሎ ይወጋ ይበል ለልጇ አመርዛ ዘጋጀ ልገለው ሷምሱም ይወዱታሉ ሷ እንድታለቅስ ዘላለማን እንድታለቅስ አዘንተኛ እንድትል ለልጇ አመርዛ መጣ ዛምሮጣ ስታጸሊ እዚምሮጣ ስታጸሊ ወድቀብን ምን ያረጋቹ ነው ተፋቱ ተለያዩ እሺ እቃቸው ተሸጠ ገንዘቧን መኪናዋ በትንሽ ብር ታወሰደባት መኖሪያ የላትም ትበላው የላትም ከናንተ ቤት የሄደ ነገር ይመለሳል አሜን ከናንተ ቤት የወጣ ነገር ይመለሳል አሜን ሲመለስ ሁለት እጥፍ ሆኖ ነው አሜን በካሳ ይመለሳል አሜን በሁለት እጥፍ ይመለሳል አሜን ምን አማራጭ አለ ታዲያ ሳለቃታለው ባልየውን አንሳ ብዙ አመት ጠብቀናል እነሱ ለማይለያይ ብዙ አመት ጠብቀናል ብዙ አመት ለፍተናል ሰርተናል ልጅላ መግደል እነሱ ለማለያየት አለያየው ልጁና ላገኘው ትምገና ልጁ ገና ተገኘው ልጁ መርዝ ተዘገይቷል ተገኘው ስድስት አመት እኮ ንድከም ነው ስድስት አመት ብራቹን እየከፈላችሁ በቅርቡ እንኳን 7000 ብር ለማሳደስ አውጥተናል እኮ 7000 ብር በቅርቡ 7000 ብር አጠገብ ያለውን ሰው ነካ አርገውና ዛሬ ዘንዶ የሚከስርበት ቀን ነው ዛሬ ሟርተኞች የሚከስሩበት ቀን ነው አስማተኞች ሞራ ገላጮች ጠንቋዮች አንገት የሚደፉበት ቀን አንተ ግን ቀና የምትልበት አሜን ያለ ሰው ካለ ይሁንለት ከደብረዘይት ተመላልሳችሁ ምን ያረጋል ከሰራችሁ ሶስት ጊዜ በኃይል ጮሄ ወደ ጥልቅ ሂድ ለመጨረሻ ጊዜ ጮሄ ወደቅ ለጌታ ለኢየሱስ ክብር ይሁን ይሄ ይሄ ከየት ነው የመጣሽው እነዚህ ደብረ ዘይት ነበር የምኖረው የምትኖሪው አዎ ምንም ሳንጣላ ምንም በቃ እኔም አከራዋለሁ እሱም ይወደኛል ምንም ሳንጣላ በቃ ጄን ይዞኝ ፍርድ ቤት ሄደን ካልተፋታን አለ ከዛ እኔ አልፈለኩትም ፍቺውን በቃ ልጆቹ በጣም እሱ ስለሚወዱት በጭራሽ እኔ አልፈለኩም በቃ ትዳሬን መፍታት አልፈለኩም እኔ እና ያ ነገር እንዳይሆን ከራሴ መሆን ያለበትን ነገር ሁሉ አደረኩኝ በቃ እሱ ካልተፋታን ሙጭጭ አለ ልጃችን ደግሞ በጣም ነው የሚወድክ ረቡኒ ይባላል በጣም ነው የሚወድክ እና የደቡብኛን ዝማሬ ሁሉ ያቃል ገና 5 አመት ሊሆን አይናለም የት ነው ያለችው አይናለም ደብረዘይት በሷና በባሏ መሃል የገባችው አይናለም ናት ለ6 አመት ተግታ የሰራችው አይናለም መንፈስሽን ሽባ አርጋል እኔ ሽባ አርጋል የባለቤቴ ጓደኛ ሚስት ናት ዙም ግንኙነት የለንም ቅርበትም የለንም ከነሱ ጋር ግን እሱ ከነሱ ጋር ይገናኛል ለ6 አመት በትዳርሽ ላይ እነሱ የሰሩትን ኬላ በኢየሱስም ሰብሬያለሁ አሜን በልብ ያልታሰበ በጆሮ ያልተሰማ በአይን ያልታየ አዲስ ነገር ይሆናል ይለኛል አሜን ይሄ አመት ላንቺ የካሳ አመት ነው አሜን ልጃችሁን ደግሞ በመድኃኒት ለመግደል እየተከታተሉ ነው እግዚአብሔር ግን ከልለዋለሁ አለኝ ጅማይጀር ኮይ ልጆቹን በቃ እዚ በቃ በጣም ተጎዳውኝ በቃ የቤት ቃል ራሱ በማይረባ ዋጋ ቁም ሳጥን 1000 ብር ሲሸጥ አይታችሁ ታቃላችሁ ነ 1000 ብር ሸጥኩት ቁም ሳጥን የቤት ቃይም በማይረባ ገንዘብ ሸጨ በቃ ይሄድኩኝ እና ወ ልጁ ረቡኒ ታማምብኛል ነው በቃ እነሱም ልጆቹም ተጎዱብኝ ከዚህ ከሄድን በኋላ አባታቸውን ይፈልጋሉ አው ረቡኒ ታማምብኛል ከመሬት ተነስቶ ሰውነቱ አለቀ በቃ ከሳብኝ እንደገና ደሞ እዛን ተመቻቸውን ብዬ እዚ ወደዚህ ለማለስ ደሞ ቤት ልፈልግ መጣሁኝ ትላንትና ነው ከጅማ የመጣሁት እና ትላንትና እንዳልመጣ በጣም ብዙ ተግዳሮት ነበረብኝ በቃ በጣም አይለኛ ዝናብ ይዘንባል ተኝና ሮብለት ትሄጃለሽ ይለኛል ውስጤ
أي بك أيك تزاري هجية روب لتا يجو فاتر شميد على بين بيجي بقد بقد بمكرانو كبيتي وتطلعن تنا زاري أنتي كنو زيابيري مسكنامي زيابيري ناقرينيال هيوتش ملو بملو سك أيرايال زيابير يتأفون دستا يات أشون دستا ملسال بيتش خلقسو ودساق إيمتال فاينانسش إيمتال هافتش إيمتال إناش إيمتال بزونة غرشنو يج أنقفو كزاري بوحالا يج أنقفا مراف تزاقتوال بسمش يتسرى مساريا تسبروال كزي بوحالا بميك أتلو زمن بدستا توجه ألش بدستا تقبي ألش بتعم بميقر مونيتا كرب جزي نغرش تلوتو بمسكانا زبيت مجالش سلام شبزا سمي أبرهات قبرو بالالو يمت أوت كدبر الزيتنا يمت أوت جنغفانة بربي لازان ويمت أوت نبفيتم الفالفو عملكو متعلهون عونغن بتام بوت رتوست نو ينبركوت بزا مكان ينت متعهون متشي بس ألوت كيزي نو منفس كاني ليج أخو كاغان انت سرات نو نزعي وطاوت ستة عامات يتدقم دقمتنو زاري فرسو نابا نبي يوجفا مكان ينت زابي رارتون كاغان انت سرات نزعوت اتشالو مكراوان يابلوهات بيتوان بتن كنزبوان بتن نبرتوان بتن من أسراتشو دقم بالوان مفلقوالنا اندي فاتو للي جو عمر زازقاجة لقلو منوري اللاتم متبالاوي اللاتم من أمراج على تال. سالك أتالو. باليون أنسان. ستجذبت كوني تكملو ستجذبت. من فسوا جنگفانو بقت داراتنا يفرسوا. بيتوست منم تك تك ميلا بنم سلامناو. أسم لني ترونا جرالو نيم لسو ترونا جرالين. منم مي تك تك نجاريلا. منم نجار مي تك تك نجاريلا. ديو كمري تنسو فرديبي تيدن النفاتالا. يا نجارن دايخون بزوت رتارجالو ني براسي بكل. بق أسو يقديه كالو نبلو سلالا. الشالكون هيرن فرديبي بولت كنا بسوس كنا في شيء تفتصما. كزان بق أنا بيتوست أنا براون كامن عمش يجوا. ወደ ክፍለ ሀገር ሄድኩ እዛ ሄጄ በቃ ልጆቼንም አልተመቻቸው ምንም ሰላም የለኝም እጨነቃለሁኝ ጥሩንቅልፍ አልተኛም ሰላም የለኝም ስራ የለኝም መጀመሪያው ነገር ሁሉ ይጨነግፋል በእጄ ያስኩት ገንዘብ ሁሉ የለም እና በቃ ጭንገፋ ነበረብኝ የተደገመው ድግምት ጭንገፋ ነው ተዳራችን እንዲፈርስ ነው ቋንቋችን እንዲደባላለቀ ተደረገ ነው ዛሬ ግን እግዚአብሔር ከዚህ ሁሉ ነጻ አውጥቶኛል ካጋንን ተስራት ተፈትቻለሁ በእናንተ ላይ የተሰራ መሳሪያ ሁሉ ይከስራል አሜን ባንቺ ላይ የተሰራ መሳሪያ ይከስራል አሜን ቤተሰቦች ላይ የተሰራ መሳሪያ ይከስራል አሜን መንግዱ ዝክ ይዘራትስ በቁጣራዞን እንደዛደፋ ከዛስ መጨረሻ ላይ ምን ልታረጋት ተስ በቁጣራዞን እንደዛደፋ ምን ሆንክ ታዳው የለከኩ የመሰልኩ ተደብቄ ገባ ነበር ተስኩኝ ምን አማራጭ አለ ታዳው በረከቷን ልቀቅ سلام عليك امرو عليك بهاي صوص جزيت اوه ولا تلك هيت انت لما ترشاك جيسس نيم لا يسوع كريستوس كبر يهون عايزوش فنش يسوع جيتا كيت نيم اتاش فهولتا زاري انشي كانو آمين. يموت أواج تشروال آمين. منقرش تكفتوال آمين. دقمت متت أسمات هلو كقرش بتاعتشونال آمين. يانشن كفتا يانشن مهد يانشن كنا مالتي مايفلق زندو تمتوال آمين. سلامش يبزا آمين.
سمي ورقناش البالالو يمتاوت كهولتا نو انا اغزابير يادرغلين بزو نغر الله بتام باغاننت سرات وسط نبركوين بمولو دمي وسط مالت دستا يلم چنگفا بتچا نبره عند نغر اسبالو ايساكام بقى كيسارا نو هولم نغر انا بيوتي دستا نبرم كاندي مولتي مدارب موكري نبره گن سكيت يلم انا مچرشا لا يبدت منفس نبره بتام ياسچنقنيال بتچاين اورالو لمن بقى لمن نورالو بيي راسي لماطفات اسكو موكر درشي نبره انا ጌታን ከተቀበልኩም ሁለት ወር ሆኖኛል እና እዩን እንዲ በህልሜ አይቼ ነበር ግን ከዛ በፊት በሌላ ሃይማኖት ውስጥ ኦርቶዶክስ ነበርኩ ይያለው አልወደውም በቃ ገና ሳየው የሆነ የሚረብሽ ነገር ነበር ስቲል ኤፍቢ ላይ ፕሮፋይል የእዩ ላይ አድርጎ ከሆነ ብሎክ ነበር ማደርጋቸው በቃ ይከብደኝ ነበር በቃ ከዛ በኋላ ወደዚህ እምነት ከመጣው ጌታን ከተቀበልኩ በኋላ ያለ ምክንያት አልነበረም እንደዛ ስጠላው ነበር መንፈሱ እንድጠላ ያደረገኝ እዩ ጋር ነው ምድነው ብዬ ነው የወሰንኩኝ እግዚአብሔር ይመስገን ዛሬ ነጻ ወጥቻለሁ ከዛ አስመጨርሻ ላይ ምን ልታረጋት? ተስፋ ቆርጣ ራሷን እንድታጠፋ ምን እንክታዳው? የለከኩ የመሰልኩ ተደብቄ ገባ ነበር ተረስኩኝ ክፉ መንፈስ ውስጥ ነበርኩኝ በቃ ስኬት የለም ደስታ የለም አስባለሁ ዜሮ ነው ሁሉም ነገር ቢያንስ ብድር ውስጥ እንኳን እስኪ ከተይ ነበር ተስፋ ቆርጬ በቃ እኔ ምንም ማረግ አልችልም እግዚአብሔር ወይ እውነት የፈጠርከኝ ከሆነ በቃ ግደለኝ አልፈልግም እስከ ማለት ደርሼ ነበር ግን እግዚአብሔር ይመስገን ዛሬ ነጻ በመውጣቴ በጣም ደስታ ነኝ ከባድ ጊዜ ነበር እግዚአብሔር ይመስገን ፈጣሪ ባርከው ነው መላው ነጻ ወጥቻለሁ በጣም ማጋነንቱ ሲታገለኝ ነበር ባክ ያደርግብኛል አይታዘዝም ቸርቼጄ ነበር ከዚህ በፊት አይታዘዝም አይናገርም በቃ ይዱዳ መንፈስ ብሎ ነው ያለፉ ዛሬ ግን በቃ ሊያደርግም ያሰበ ነገር ተናግሮ ነበር እግዚአብሔር ይመስገን የእግዚአብሔር ሰው ፈጣሪ ጨምሮ ይባርከው ከብዙ አጋንንት ድግምት አለ መስተፋቅ ብዙ እንት ነበርና ከዛ መሃል ፈጣሪ በራሱ ባሪያ በኩል አስመልጦኛልና ከበ ታሳብዳት አዎ ዶክተር ሊብሽኝ ያጭ መጣችብኝ እንጂ ትንሽ ነበር ይቀርኝ ምን ስታርግ ነበር የኖርከው በሰራው በኑሯ በተደረ በሁሉ ለማናወስ ሳስቀያት አይመሩ በሽተኛ አርጌ ገደል ከተት በቃ ማን አንተ እኔ መጥተም ያለው የደብተራ ስራ የቤተሰብ ከዛ መጨረሻ ላይ ምን ልታረጋት ነበር አሳብጄ ልገላት ነው በቃ ተዘጋጅቼ ነበር እና ምን ሆንካው ቴሌቪዥን እየተከታተለች በቃ አላስቀምጣለች በራ መጣች ዛሬ በሃይ እየጮክድ አንድ ለመጨረሻ ጊዜ ጮሄ ሂድ ሂድ በኢየሱስ ኃይል ፍረስ ለኢየሱስ ክብር ይሁን የታሰሩትን ይፈታል የሞተውን ያስነሳል የተዘጋውን ይከፍታል ኢየሱስ ጌታ ነው አጋንንታዊ ኃይል ተሰበረ አሜን አታብጅም ላንቺ የታወጀ አዋጅ ለሌላው ሆኗል አሜን ጠላት ባንቺ ላይ ያወጀውን አዋጅ ክርስቶስ ቀይሮታል አሜን በደስታ በሰላም ኑሮሽን ትቀጥያለሽ አሜን ሰላም ሽብዛ አሜን ቻው የኔ እናት እግዚአብሔርን ታከብራላችሁ የሽንደሻው ባላለሁኝ ከአዲስ አበባ ቀረቀቀራኒው አካባቢ ነው የመጣሁት ህይወቴ በቃ የተበላሸነው ከቤተሰብ ከዘመድ ከወገን ከጠቅላላ ሁሉ ያባሳጨኛል ያናጫንጨኛል ያጣላኛል ስራዬንም በአግባቡ እንድሰራ ያደርገኝም ይፈታተነኛል ሁልጊዜ በቃ በሽተኛ ነኝ እተኛለሁ መድኃኒት ወስዳለሁ ምንም መድኃኒቱ አያሽለኝም በቃ ህይወቴ ተስፋ የቆረጠ ደረጃ ላይ ነበር ያለው በተዳሬ 28 አመት ስኖር አንድ ጊዜም ሰላም የለንም እንጣላለን እንበጣበጣለን ሁሌ በቃ ስንወጣ ስንገባ ጭቅጭቅ
ማለቅ ነው ያው የትዳር ጓደኛዬ ህይወቱ አለፈ እኔ ማውኑስ ከመተን በላይ በቃ ብስጭት ነው ሂጂ ሂጂ ነው የሚለኝ ጭጭ ነው የሚለኝ በሌሎችም ሰዎች በደብተራ መተት በጣም ያጠቁኛል ይከታተሉኛል ይፈታተኑኛል የቤት ሰበ መንፈስ አለ ያ ያ ሁሉ ተደራርቦ በቃ እንትን ያልክ በየአመቱ ያድሱብኛል ሰውም ጠላኝ ቤተሰብም ዘመድም ጠላኝ ሁሉ በቃ ስናገር ራሱ የምናገረው ነገር በቃ እንደሬት ነው የሚታያቸውና እንደ የግዛ ልጆችም ቤተሰብም ዘመዶችም በቃ እንደርኩስ መንፈስ ነው የሚያዩ እኔም በቃ ተጉይለኝና ዘመድም ቤተሰብም የሆነ ነገርም ሳይ እነሱን እንድጸላ በቃ ዘልዬ እንዲዝ እንዳንቃቸውና እንድሸሻቸው በቃ ያደርገኛል በቃ ነገር ሁሉ ከአቅሜ ውጭ ሲሆንብኝ ቻናሉን ከፈቱልኝ አልኳቸው ልጆችን ለመንኳቸው ከፈቱልኝ መከታተል ጀመርኩኝ እዩን እየተከታተልኩ መጻይ ላይ ጀመርኩኝ ጌታ ሆይ እዚህ ቦታ ወሰደኝና እንድፈወስ አድርገኝ እስቲ የመጨረሻ ህይወቴን አስተካክልልኝ ህይወቴ ዘመኔ ሁሉ የተበላሸ ነው ቀሪ ዘመኔን እንድስተካከል እዩ ጋ ሄጄ እንድፈታ አድርግልኝ ብዬ ጸልዬ አልቅሼተኛሁኝ በህልሜ ሄጂ እዩ ጋ ብሎ በሁለት ማታ ለሰኞ አጥቢያ ሄጂ እዩ ጋ ብሎ በህልሜ ነገረኝ ትነግረኝ አሃ ይሄ ነገር በቃ ፈታበታለሁ ብዬ አሰብኩኝና እስቲ ለምን አልሄድም ብዬ ወሰንኩኝ ከዛ በኋላ ወደዚህ መጣሁኝ ዛሬ አሁን እዚህ ጧትም እየጸለኩ ያለቀስኩኝ ነበር ጌታ ሆይ ዛሬ ጭንቀን የኔ አድርጋት እምፈታበት አድርጋት ቀሪ ያሉት ዘመኔን በሙሉ አንተ ታቃለህ አሁን ካያለው ቀሪ ዘመኔን አስተካክልልኝ በቃ ዛሬ የመጨረሻ አድርግልኝ እና ህይወቴን ከመጣ አንተ ትኖር ያለሽ ካልከኝ የፈውስ ፕሮግራሜን አቅርብልኝ እንግዲህ ከዚህ በኋላ ተስፋ እንደሌለኝ ነው ራሴ ማቀውና ይጂጂ ነው የሚለኝ ጩይጩይ ነው የሚለኝ ተጣይ ነው የሚለኝ እያለቀስኩኝ ነበር ጧት ትምህርት ሲሰጥ ከጧት ጀምሮ እየጸለይኩ እያለቀስኩኝ ነበር እና ጌታ ሆይ ባክን የዛሬቷን ቀን እኔ አድርጋት እያልኩኝ ነበር ጌታ የዛሬውን ቀን ለኔ ስላደረገልኝ ለፈውስ ስላደረገልኝ አመሰግናለሁ አብሬ እኮ ነኝ አርኩት ላሳብዳት እኮ ነበር ልታሳብዳት አዎ እንዴው ቴሌቪዥን እያየች መጣችብኝ እንጂ ትንሽ ነበር ይቀርኝ ምን ስታርግ ነበር የኖርከው በሰራው በኑሯ በተደረበ ማናስ ሳስቀያት አይመሮ ወሽተኛ አርጌ ገደል ከተት ከዛ መጨረሻ ላይ ምን ልታረጋት ነበር አሳብጄ ልገላት ነው በቃ ተዘጋጅቼ ነበር እና ምን ሆንካው ቴሌቪዥን እየተከታተለች በቃ አላስቀምጣለች ምንም ለማይካፈለው ጌታ ክብር ምስጋና ይግባው በቃ ምስጋና ብቻ ነው ከኛ የሚጠበቀው በጣም አመሰግናለሁ ጌታ እዩ ጩፋንም እግዚአብሔር ለሰጠው ጸጋ ጨምሮ ጨምሮ ጸጋውን ይስጠው እድሜና ጤና ይስጠው አሁንም ከዚህ የበለጠ ዕውቀትን ጥበብን ጌታ ኢየሱስ ክርስቶስ እንዲሰጠው የዘወትር ጸሎቴ ይሆናል እና አመሰግናለሁ